አንድ ብሔረሰብ ነው ባላባቱ ሌላ ብሔረሰብ ነው ለይን ታሪካችንን እንወቅ ታሪካችንን እንማር እንጂ እኛ የከተስነው ነገር የለም በዚህ ላይ የባጣነው ነገር አይደለም እኛ ከ76 ጀምሮ ግን ትግል አካሂደን ከህዝብ ጋር ይበልጥ እየተግባባን ስንሄድ ሁለተኛ ነገር ደግሞ ይሄንን አንዳንድ መርሆቹን ያበላሹት ሲሄዱ ለምሳሌ መሬት ማገር መቀማት የነዚህ የገዢ መደብ የሆነ ያለው ደርግ ወስዶ ማገር ብሎ ሁሉን አገሮ ያኖሉ ፕሮብሌም ያኖሉ ችግር ፈጠረ የብሔረሰብ ጥያቄውን ደግሞ እነዚህ ደግሞ ጠባቦቹ ወደ ሌላ ጽንፍ ሊወስዱት በሚፈልጉበት ጊዜ እኛን የታገልነው 67 ጀምሮ ከኦነግም ከኤርትራኖችም ከወያኔም የታገልነው እኛን ሌላ ማንም የታገላቸው የለም በአቋማቸው ደረጃ ታግለን ጦርነት ውስጥ የገባነው ደም ያፈሰሰው የከፈልነው ደም ዋጋ እኛን ኢትዮጵያ አንድነት ብለን የኢትዮጵያ ብሔረሰብ እኩልነት ብለን እኛ መገንጠልን ብንደግፍ ኤርትራ ኮሎኒያል መሆኑን ብንደግፍ ሶማሌ እንደሚፈልገው ያን ዚያድ ባሬ እንደሚፈልገው ከምዕራብ ሶማሌ ግንባር ጋር ብንፈራረምና እስከ አዳማ ያለውን አዳሚያ የሚሉት ድረስ ውሰዱ ናዝሬትን ጨምራችሁ ብንርቆኛ ስልጣን ላይ ነበርን ዛሬ ወያኔ አይደለም ስልጣን መጣው ከሻቢያ ጋር ሆነን እኛ ነበር ስልጣን ምን ይዘው ላይቹ ላይ ቁጭ ምን ነው ማለት ነው የኢትዮጵያ ህዝብ ላይ ማለት ነው። ግን ኢትዮጵያን ሸጠን መርሃችንን ሸጠን ነው ይሄን አላደረግንም እኛ። ስለዚህ እየተስተካከለ ቢታይ ነው ጥሩም የሆነው አሁንቱ ነው። እና አሁን እኛ ያለን አስተያየት ወንድነው እኛ ብሔረሰብ ማን ነው ከአባ በላይ ጠባብ ብሔርተኝነትን የሚታገለው በኢትዮጵያ ውስጥ ማን ነው እስቲ አንድ ሰው ይጠቀስ። እኛ አይደል የምንታገላቸው? እኛ አይደል አቋማቸው የምንታገለው? ትክክል አይደለም። የኢትዮጵያ ህዝብ አንድነት ሊኖር ይችላል። ታሪክ አትፍጠሩ። ቅኝ ግዛት አትበሉ። ተገንጣይ ድርጅቶች ኢትዮጵያዊነታቸውን የማያምኑትን ድርጅት ለማቀፍ አትቸኩሉ። እያልኩኛ ነው የምንታገል እንጂ ሌላውማ አብሯቸው ሊሄድ ሊኖግድ እኮ ተነስቷል። እና እንደዛ በትክክል ማየት የሚገባ ይመስለኛል። ይሄ አለበለዚያ ጥሩ አይደለም። አይ ጥሩ ነው፣ ግልጽ ነው። ምክንያቱም ከምን የመጣ አባባል እንደሆነ አሁን የተገለጸ መጥቷል። በጣም አመሰግናለሁ። ሌላው ሀገራችን ኢትዮጵያ የብዙ ፍላጎትና ዝንባሌዎች መሞከሪያ የሆነች ነው። ዛሬ ስላለው የፖለቲካ ትርምስና አንሳ ቀደም ሲል ተጀምረው ባላለቁ ተሞክረው ባልተጠናቀቁት የኢትዮጵያዊነት የትግል መነሳትና ጅማሮ ዙሪያ የተንጸባረቁት ልምዶች እንዲሁም ጠንካራና ደካማ ጎናቸው ተገምግሞ ለትውልድ አለመተላለፋቸው ነው የሚሉ ኃይሎች አሉ። ከዚህ አንጻር ያፓ የራሱን የትግል ዘመንና ሚና በሚመለከት ወደ ኋላ ፈትሾና ተመርምሮ ለህብረተሰቡ ያበረከተው ወይም የገለጸው የግምገማ ውጤት አለ ወይ? አመሰግናለሁ። አዎ፣ እኛ በጣም ብዙ ጊዜ ራሳችንን ገምግመን አቀርበናል። እኛ ለምሳሌ አራተኛው ክፍል ነበር ምንለው በጣም ሰፊ የሆነ ሰነድ ያጠፋናቸውን ጥፋቶች ምንላቸው። ሰው ሲታገል ያጠፋል። ተመክሮ የለንም። የመጀመሪያ ፓርቲ ነን እኛ። በፊት የነበረ ፓርቲ የለም፣ ድርጅት የለም። ያው እየታገልን ነው የተባለው። እኛ ወጣቶች ነን። ለውጥ ነው የምንፈልገው። ለኢትዮጵያ ለውጥና ኢትዮጵያ ትልቅ ሀገር እነሱ እንደሚሉን አባ ኢትዮጵያ ብለው በመጥፎ እንደሚያነሱን ወያኔዎች፣ እኛ ኢትዮጵያ ትልቅ ሀገር ለአካባቢ የምታጎራ ታሪኳ ደግሞ ለጥቁር ህዝብ ለአፍሪካ ህዝብ የነጻነት አርአያ ሆና እንደሆነች ግን መቀለጃና መሳቂያና የረሃብ የውርደት የድክመትና የድቀት ምልክት ሳትሆን እንድታድግ ስለፈለግን ይሄንን ስለምናምን እንግዲህ በዛ ደረጃ ነው እንግዲህ ተሰልፈን የተነሳ ነው። ይሄንን ስንታገል ስህተቶች አድርገናል። አሁን እኮ ወደኋላ ሁልጊዜ ወደኋላ መብራት እኮ ስናበራ ከስንት ተመክሮ በኋላ ይቺን ይሄን ብናደርግ ኖሮ እንዲህ ብንለው ኖሮ ይቺን ጥንቃቄ ብናደርግ ኖሮ ይሄንን ባንገፋ ኖሮ ማለት ያለ ነው። ግን ያን ጊዜ ይሄ የለንም። እኛ ትግል ነው። በአስቸኳይ ይሄንን ስርዓት ጥለን ዴሞክራሲያና ህዝባዊ ስርዓት እንመሰርታለን ብለን ተስፋ ያደረግንበት ሁኔታ ስለነበር በዛ ስንሰራ የተሳሳትናቸውን ሂስ አድርገናል። ግን ለሂስ አድርገንባቸዋል። ለምሳሌ መጀመሪያ በጠባቦች ላይ በጣም አጠንክረን ጠባቦችን አለመታገላችን ብለናል። ሁለተኛ ከተማ ውስጥ ራሳችን እንከላከላለን፣ የመከላከል እርምጃ እንወስዳለን በምንበት ጊዜ የኃይል ሚዛኑ ሲቀየር፣ ሶቪየቶች ከመንግስቱ ጋር ሲሰለፉ ምን ሲሉ የተቀጠልናቸው እርምጃዎች ደግሞ ጉዳት አድርሰውብናል። ምን እያለ በኤርትራ ግንባሮች ላይ በውጭ አካባቢ ሁኔታችንን በማጤን ላይ በልዩ ልዩ ቦታዎች ያሉትን ድክመቶች ትስ አድርገን አውጥተን አቅርበናቸዋል። እነዚህን ነገሮች በየጊዜው አቅርበናል።
በየጊዜው ጽፈን እናውናለን ማን ያወራ የነበረ ይያል እናቀርባለን ያለ የነበሩት ኖናቲዎች የትግላችን ኖናቲዎች እንደዛ ብለናል በርግጥ አሁን በአንትልክ ቦይ እንደው ትልቅ እንትን ሰለቁ አለ ከወዲህ በድልድይ የሌለው ያ ትውልድና ይሄ ትውልድ የሚያገናኝ ታሪኩን የሚያሳልፍ ነገር የለም አሁን ደግሞ በወያኔ በኩል ደግሞ የሀፓን ታሪክ ወያኔ እየጻፈው ነው ያለው ይሄ እንግዲህ እኛ ድክመት ነው እኛ ራሳችን ታሪክ እንጽፈዋለን አሁን ታሪካችን እንጽፍበት ጊዜም ስለደረሰ እንጽፋለን ይሄ አባታ ግን አሁን የአባታ ታሪክ ማን ነው የሚጽፈው የደርግ ነፍሰ ገዳዮች እንደዚህ እንደ ተስፋይርስ የሚባል ሻምበል ሞት ሲፈርም የነበረ ምንም እኛ ጋር ገብቶ ማውቁ ይሰፋ የነበሩ ወደ አሁን በቅርቡ ደግሞ በዘጠናዎቹ ውስጥ በፈረንጅ አቆጣጠር የሀፓ ሆንን ያሉ እነዚሁን ተነስተው የሀፓ ታሪክ የሰራዊት ታሪክ የምን ታሪክ እያሉ የወያኔ ቅጥረኞች ነው አሁን የእኛን ታሪክ እየጻፉ ያሉ ስለዚህ እኛ ተመክሯችንን በደንብ አድርገን ገና አላሳለፍንም ግለሰቦቻችንን አድርገናል እኛ ግለሰብ አድርገን ነው እንግዲህ ታረመን እኮ ነው መቀጠል የቻልነው ግን ተመክሯችንን አላሳለፍንም በዚህ መወቀስ እንችላለን መወቀስም አለብን ተመክሯችንን ግን በታሪክ የኢትዮጵያ ቅርስ ስለሆነ ብዙ ሺህ ሰው ዜጎች ወርቅ ልጆች የሞቱበት ስለሆነ ማሳለፍ ግዴታችን ነው እሱን ለማድረግ እንሞክራለን ከማለፋችን በፊትኛ በጣም ጥሩ አመሰግናለሁ ከወያኔ ቀጥሎ ለጎሳ ድርጅቶች ሁሉና ለምላሜና አድገት የሚታገለው ራሱን ግንቦት ሰባት እያለ የሚጠራ ንቅናቄ ነው ይህንቅናቄ ደግሞ በኢትዮጵያዊነት ላይ እምነት የሌለው በአገራችን ታሪክና በአርበኞች ገድል ላይ ከወያኔ የበለጠ ጥላቻ ያለው ኢትዮጵያንም እንደ ሀገር የማያይና ጥርጣሬ ውስጥ ያስገባ ቡድን ነው በመሆኑም በኢትዮጵያና በኢትዮጵያዊነት ላይ የጥፋት ሰይፍ የከመዘዙት ኦነግና ኦብነግ አፈቀላጤ ሆኖ በዲያስፖራው ውስጥ ሁሉም ለየራሱ ይታገል አንዱ አንደኛውን አይደረስበት የሚል አቋም እያንሸራሸሩ ነው ከኢህአፓ አንፃር ይህ አስተሳሰብ ጤናማ ነው ወይስ ከበስተጀርባው ሌላ ነገር አለ ይሉናል አመሰግናለሁ ያው እንግዲህ አሁን የወረወርክብኝ ጥያቄ እኮ እንቀላል ጥያቄ አይደለም ምክንያቱም እኛ የኢህአፓ ድርጅት ነው ድርጅት በመሆኑ የተወሰኑ አስተያየቶችና ግምገማዎች የሚያቀርበት ጊዜ አይ ይሄ ድርጅት እንዲያጠቃ ይሄ ድርጅት እንዲያለ ከዚህ በፊት እኛ በኢትዮጵያ ባሉ በተወጡ ተቋሚ ድርጅቶች ኢቭን በነበርንባቸው ህብረቶች ውስጥ ያቀረብናቸው ሀሳቦች ብዙ ጊዜ እንትን በደግ ያልታዩበትና እንደ ጥቃት የታዩበትና ይሄ ድርጅት ሌሎች ድርጅቶችን ያጠቃል ይሳደባል የተባለበት ስላለ ብዙ በጥንቃቄ የምንይዘውና የምንቀርበው ጥያቄ ነው አቶ እያሱ በአሁን ሰዓት ሀገራችን በመሮዎቹ ላይ ነው መጣው አሁን ከኦነግና ከኦብነግ ጋር አብሮ መስራት ይቻላል እነዚህ ኢትዮጵያዊነትን ተቀብለዋል የሚለው ሐሰት ነው የኦነግ ድርጅት እኛ ኦነግ ድርጅት ከማንም በፊት እናውቃቸዋለን ብዙዎቹም የኛ እድሜ ሰዎች ናቸው የኛ እድሜ ሰዎች ናቸው ምንድነው ያደረጉት ከደርግ ጋር ነው የሰሩት መጀመሪያ ለገላሳ ዲልቦ ከፍተኛ ኃላፊ ሆነው እነ መራራን ሳይቀር ያሰሩ ሰዎች ናቸው እነ ሌንቾ ለታ ማነው እነ ዲማነጎ የራሳቸው ሚና የተጫወቱ ሰዎች ናቸው በዛ ጊዜ ይሄ ሚናቸው ደግሞ ለኢትዮጵያ አንድነት የሚጠቅም ሰው እንደውም ደርግ የኛ መንግስት ነው ብለው መጀመሪያ አጫፍረው ብዙ ጉዳት ያደረሱ ብዙ በቀይ ሽብሩም በዚህ በእንትን በምንድነው በድርጅት ጽፈት ቤትም የተሳተፉ ሰዎች ናቸው ይሁን በውጭም የነበራቸውን የኦነግን እንትን እኛ እናውቀዋለን አሳምረን ይሄ ነገር ኦነግ ሁልጊዜ የመገንጠልን ነገር ይገፉና ስልጣን ሲመጣ ደግሞ ከመጣው ስልጣን ጋር የመሳተፍ ነገር አላቸው እንግዲህ የምናውቀው ነው እሱ በወያኔ ማየት ነው ወያኔም ጋር ሄደው ስልጣን ተካፋይ ሆነው ሚኒስትሮች ነበሩ ተሳትፈዋል ግን የተሳተፉት በመጥፎ መንፈስ ነው በጥሩ መንፈስ አይደለም ይሄ በደኖ ምን የሚከሚለው ፊት ምንድነው ያረጉት ከሻቢያ ጦር ጋር ሻቢያ በደንብ አድርጎ እንዴት እንደሄዱ ምን እንዳረጉ ሄደው አሶሳ ምን ያረጉ አሶሳ ጎጃም በንደር የሚባል ጎጃም በረንዳ የሚባል ከጎጃም የወጡ ስደተኞች አማራዎች የሚባሉ ስደተኞች የሚባላቸውና እነሱን ጨፍጭፈው ነው የመጡት ይሄንን ደግሞ ኤርትራኖቹ በኩራት ያንን ኦፕሬሽን የመራው ሰውስ በመውት በኤርትራ በመውት ጊዜ በደንብ አድርጎ አቀርበውታል ቪዲዮም አለ እዛ ጊዜ እና ሚናቸው ጥሩ አይደለም አሁን ደግሞ
ኤርትራ መሄደው የመሸጉት ዳውድ ይሳም ቢሆኑ ይሄ ለወጡት አቋም የለም። እንግዲህ የግንቦት 7 ድርጅት የፈለገውን አቋም የሚያዝ መብት አለው ድርጅት ነው። ግን ይሄ አቋሙ ግን ትክክል አይደለም። ትክክል አይደለም ካቱም ነገላ ሳይደቦ ቀይሯል ኢትዮጵያ ይሆናል አሁን ይሄው ለተባበሩት መንግስታት ደረጃ ኢትዮጵያን ቅኝ ግዛት ነው ምንካት ምንታገለው አለ። እኛ እነሱን አግኝተናቸው ነበር በኢትዮጵያዊነት ጥላ ስር ህብረት የነበረ ጊዜ አለ። የህብረት ተበነበረበት ጊዜ የጋራ ጉባኤ እናርገ ኢትዮጵያ ኃይሎች የጋራ ጉባኤ አርገን አንድ አይነት አቋም እናስተምንልበት ጊዜ ያ ጊዜ እሺ ብለው ከስንት ልጨገጨገዋል እሺ ብለው ግን በኢትዮጵያዊነት ስር በኢትዮጵያ ክልል ስር ኢትዮጵያ እንደ ሀገር በሱ ስር መፍትሄን ፈታለን በሚል እንስማማት አሁን እንስማማት ብለን የተነጋገርንበት ሁኔታ ነበር። እና ያን ጊዜ እነሱ የክልል ነገር እንዲቆይልን ፈልጋለን አንቀጽ 39 እንነሳል ፈልግም እና ሚላ መጥ ይሄንን ስነሰበሰብ እናንተ እንዳሳው ተቀርባላችሁ ሌላው ከተቀበለ ካልተቀበለ ደግሞ ይሰረዛል። እኛ በበኩላችን የወያኔን ኤትኒክ የጎሳ ፌደራሊዝም የሚባለው አንቀበልም። የኛ ፌደራሊዝም ሌላ ነው። አንቀጽ 39 መወገድ አለበት እንላለን። እናንተ አይወገድ በሉ ከዛ በኋላ በጋራ እንወስናለን ባሉ ድርጅቶችና በህዝብ ደረጃ የሚወሰን ይሆናል ቢለው ተስማሙና ያው በኋላ እኛ ይሄን ህብረቱን ጎን አርገው ከተወሰኑ የቅንጅት ሰዎች የተጨረበሩ ሰዎች ይዘው ያንን ኤኤፍዲ የሚባል ነገር ለመመስረት ሁሉ የተሯሯጡበት ነው። እና ኦነግና ኦብነግ ሌላ ጥያቄ ነው። ኦብነግ ነው ኢትዮጵያ ምንን ብለው አቁም ሶማሌደን ወደ ሶማሊያ ነበር በፊት አሁን የራሳችንን ትልያሉ የሚመራቸው ሚዛድ ባሬ የኔቪ ጄነራል አህመድ ኡስማን ነው። እና እነሱ ምንም እንትን የለውም እኛ ስምናውቃቸው ስናናገራቸው ስለሆነ መናገርም አይፈልጉም። አቢሲኒያ እናንተ አማር ነው የሚሉት አማሮች ናቸው አቢሲኒያ ናቸው እኛ እኮ መገንጠል ነው ስራችን ነው የሚሉት። ስለዚህ ይሄ ግልጥ የሆነ አቋም ያላቸው ሰዎች ናቸው። አሁን ኦብነግ ማን ነው ኦነግ አቋሙን ለውጧል ብለው ለፈለፉ አልለወጠም አልለወጥኩም ይሁን የበለ ኮሎኒያል የኢትዮጵያን ቅኝ ግዛት ለምን የምታገለው ብሎ ጻፈ። ሰው ይዋናው እንግዲህ አሁን ደግሞ የለም ሌላ ሁለተኛ ቡድን አለ አሁን ሁለተኛው ቡድን ደግሞ ምንም ያለወጣው ነው እንደውም አክራሪዎች ናቸው። ሁለተኛው ቡድን ወደ ሃይማኖትም ያዘነበለ አባላት ነው ያሏቸው እኛ በመናውቀው እኛ በመናጣ ነው። ስለዚህ ከነሱ ጋር የሚለው ነገር ትክክል አይደለም። መጀመሪያ ከኢትዮጵያ አንድነት ኃይሎች ጋር መግባባት ከኢትዮጵያ አንድነት ኃይሎች ጋር መስማማት ሁለት የኢትዮጵያን እንትን ደግ ዲሞክራሲ ያለው ከተፈለገ ይሄን ከተደረገ በኋላ ተጠናክሮ እነዚህን አቋም ቀይሩም ብሎ ለመጫንም የሚሰሙ ከሆነ ይቻል። አለዛ ዝም ብሎ ከነዚህም ጋር እንትን ማለት ማወናበድ ነው የኢትዮጵያን ህዝብ ለማወናበድ እንደሚያስፈልግ አያስፈልግም። ያልሆነ ነገር ያልተለወጠ አቋም ተለወጠ ብሎ ይጮሃል በዛ እንትን ይላል። ሁለተኛ የኦሮሞ ህዝብ በሞላ የሆነ ደጋፊ ነው ማን ያለው ይሄንን ማንም ሀቅ አይደለም ወን ሲመረመር ሀቅ አይደለም። የኦሮሞ ህዝብ እንደማንኛውም ህዝብ የልዩ ልዩ አቋም ያለው ህዝብ ነው። መጀመሪያ እርስ በርሱም የተለያየ ነው። አሁን የአማራ ህዝብ አንድ ነው ያለው አቋም አይቻልም እንደዚህ ማለት በእንዲህ አይነት አይደለም የሚደረገው። እንዴ የቡልቻ ደመቅሳ ደጋፊ ኦሮሞ አለ፣ የመራራ ጉዲና ደጋፊ ኦሮሞ አለ፣ ወያኔን ደጋፊ ኦሮሞ አለ፣ ኢህአፓን ደጋፊ ኦሮሞ አለ። በኢትዮጵያ አንድነት ስር ለመታገል የሚፈልግና ለመደገፍ በዘጠኝ ህዝብን በሞላ አጠቃሎ ለኦነግ መስጠትና ኦነግ ደግሞ የኦሮሞ ህዝብ ብቸኛ ወኪል ነው ማለት በጣም ሀገር አንድነት ላይ ወንጀል ነው። ጠባብ ብሔርተኞች ሁልጊዜ እኛ ህዝባችን ወኪል ነው የሚሉት። አሁን ወያኔ እኛ ትግራይ ወኪል ነን እና እናንተ ትግሮች አይደላችሁ ማለት እኛ እንኳን ብዙ የትግራይ አባል ነበረን ውጡ ነው ያለን። ኦጋዴን እኛ የኦጋዴን ያለው ሶማሌ ወኪል እኛ ነን ነው የሚለው። ኦነግ ደግሞ ኦሮሞ ሁሉ የኛ አባል አይነት ሊል ምንም አይቀረውም እኛ ነን የምንወክላቸው። ይሄ ውሸት ነው። እኛ እነሱ እንደዚህ ቢሉ እኛ ደግሞ አሳልፈን ደግሞ አዎ ልክ ናችሁ ወኪል ናችሁ ብለን ለነሱ ለመስጠት ደግሞ አንችልም። አሁን ነገ ተነስቶ አንዱ እኔ አማራ ሁሉ ወኪል ነኝ ብል አይደለም ሊሆንም አይችልም። ይሄ እኮ የህዝብን መብት መንጠቅ ነው። ህዝብ ልዩ ልዩ አስተሳሰብ አለው እና በአስተሳሰቡ የመሰለፍ በአስተሳሰቡ የመቆም መብት አለው እና የለም እኔ ነኝ ወኪል ምክንያቱም እኔ ኦሮሞ ብያለሁና ኦነግ ብያለሁና ኦሮሞ ሁሉ በእኔ ስልክ አተሰለፍ ከሀዲ ነህ ብሎ መነሳት
አይቻልም ደሞ በዚህ በኩል ደሞ የአንድነት ኃይል ነን ይያሉ ደሞ የለም ኦሮሞ ሁሉ ወነትም የኦነግ ተከታይ ነው ብለውስ ደሞ ሲሉ በጣም አሳፋሪ ነው ነው ዝግታት ነው ይመስለኝ ስለዚህ አንድነት ኢትዮጵያ አንድነት ጥያቄ ቁማር አይደል የፖለቲካ ቁማር አይካሄድም በሱ ላይ በጣም የሀገር አንድነት ጥያቄ በጣም ከባድ ጥያቄ ነው ኢንስቲ ያው ፈረንጆቹ እነዚህ ሀያላን የሚባሉት ሶቪየቱን ብትንትኑ ነው አወጡ ዩጎስላቪያን ብትንትኑ ነው አወጡ እኛ ደግሞ ጥቁሮች ነን ምንም ጉዳያቸው አይደለም እኛ ደግሞ 10 ቦታ ብንሰነጠቅ ጉዳያቸው አይደለም እና እነሱ አፍሪካን መበታተን ነው ይፈልጉ በአፍሪካ ያሉ ትላልቅ ሀገሮች ኢትዮጵያ ሱዳን ናይጄሪያ ደቡብ አፍሪካ እነዚህ ነገሮች ቢዳከው ግብጽ ራስ ሁሉ ቢዳከም ይፈልጉ ናቸው ዳቱም የተዳከመን ህዝብ ደም መግዛትና መበዝበዝ ስለሚችሉ እና እንዴ ተነስተ ህዝብ እንደፈለገ ይሁን አሁን ኦነግ ሬፈረንደም ይላል ምን ማለት ነው ሬፈረንደም ህዝብ ወሳኔ ምን ማለት ነው ህዝብ ወሳኔ ኤርትራ እየ ነው ኤርትራ ምንድን ነበር መጀመሪያ ሲሉ ሻቢያ ምንድን ነው የሚለው ፌዴሬሽን ኮንፌዴሬሽን ወይስ ከኢትዮጵያ አንድነት ብለን ሶስት አማራጭን ሰጣዋለን ብሎ በጣም እንደው በጣም ጥሩ አስተሳሰብ ያላቸው መስለው ቀረቡ በኋላ ሲመጣ ምንድነው ነጻነት ማረነት ነው ያሉት ሆናዚ ይዘዋል አገሩን ጉልበታቸውን ሲያዙ አሁን ኦነግ ምንድነው ብሎ ለአብረነት ታገልና በኋላ ሬፈረንደም ይካሄድ የኦሮሞ ህዝብ እሱ የሚመለከተው ደግሞ ኦሮሞዎችን ብቻ ነው ኦሮሞ እንዴት እንደሚለዩትም ይሄን ኦሮሞ የሚባለው ህዝብ ነጥረው እንዴት እንደሚያወጣ ነው አጓዘ ኦሮሞ ህዝብ በጣም የተበላለቀ ስለሆነ ኦሮሞ ጋር የተጋባ የተወለደ ማሰሳል ሁሉ እንግዲህ አይመለከተው ወይ ድሮ ለንጮለታ እንዳለው መሐላችን ሆኖ ቋንቋችን የሚናገሩት እነሱ ነው መጀመሪያ ማባረር እንዳለው ካልሆነ በስተቀር የኦሮሞ ህዝብ ብቻ ኦኬ የኦሮሞ ህዝብ ብቻ ብለው ነጥረው ያውጡትና እሱን ከቻሉ ከዛ በኋላ እሱ ኦሮሚያ ወይስ ኢትዮጵያ ብሎ ውሳኔ ህዝብ ይሰጣል ይላል እንግዲህ እኛ አመቻችተን አብረናቸው ታግረን ወያኔን ጥለን አመቻችተን ይሄውላችሁ ህዝቡን ብለን ስንሰጣቸው ወይም ህዝቡን ሲቆጣጣሩት እነሱ በጉልበት ኦሮሚያና ኢትዮጵያ አይደለም ኦሮሚያ ወይስ ባርነት ሊሉ ነው ይፈልጉት ማለትም አልቀየሩም አቋማቸውን ቅኝ ግዛትን መገንጠል አለብን ከኢትዮጵያ ነው የሚሉት ዳውድ ኢብሳ ኦነግ የፈለገው የኦነግ እንትን አሁን እስካሁን ያለው የኦነግ ልዩ ልዩ አንጃው እኛ ኢትዮጵያ በኢትዮጵያዊነታችን እናምናለን ምን ተታገለው የኦሮሞ ህዝብ መብት በኢትዮጵያ ውስጥ እንዲከበር ነው ያለ አንድ የለም ያችን የራሳችን እድል በራስ መወሰንና ሬፈረንደም ማድረግ መገንጠል ቅኝ ግዛት ነው የሚል የተው አንድ እስቲ ቡድን ያምጡና ያሳምኑ ነው አሁን የምትሏቸው ኃይሎች ስለዚህ ከኛ እንስማማም ከዚህ ጋር በጣም አመሰግናለሁ አቶ ያሱ አንድ ሶስት ጥያቄዎች አሉኝ ሰዓት ይላልቀ አንድ 15 ደቂቃ ነው የቀረኝ ሶስቱን ጥያቄዎች እንደው በየ3 ደቂቃ ቢያጠቃሉልኝ አጠራጠራ ለምን ይሄ ነው የምትጠይቃቸው አሉባልታዎች መመታት አለባቸው ብዬ ስለማምን ነው እሺ እሺ ኢትዮጵያዊነት ህብረት ፈጥሮ ይታገል የሚለው ጥሪ ኢሃፓ እንዴት ነው የሚያዩ ሐላፊነቱንስ እንዴት ነው የሚገልጸው ይሄን ጥያቄ አለ ምክንያት አላነሳውትም ኢሃፓ ህብረት አንድነት አንድነት የሚል መግለጫ ሲያወጣ ማንንም አይቀድመው ነገር ግን ለህብረቱ መሰባሰብ ሲደረግ ወይም መድረኩ ሲፈጠር የህብረቱ መዋቅር ኢሃፓ ካልተቆጣጠረው ኮኔ መሪ ካልሆንክ ድርጅቶቹን ካልዋጥቋቸው ስለሚል ህብረት አይሳካም የሚል ተቃውሞ ይሰማል ይሄን ለሚሉ ሰዎች የርሶ መልስ ምንድነው የዛ አይነቱስ አመል ወይም ባህሪ የለንም ካሉ ይሄ አባባል ከመን የመጣ ነው ይላሉ አመሰግናለሁ እኛ ህብረት ግሬ ከመጀመሪያ ጀምሮ ህብረት ሲነሱ ነው ያጠራ አርገነ ማለት ስለዚህ ዱ ከገባንባቸው ህብረት ጀምሮ ኢዲሃቅ ሱረስን ገባ እኛ አንድ ድምጽ ነው ያለን ስለዚህ እኛ የበላይነት ምን ይዝበት ቦታ የለም አሁን የመጨረሻውም ህብረት ሲቋቋም 14 ነው 15 ድርጅት እኛ አንድ ሰው ነው የሚወክለን የነበረው ወይም ድምጽ የነበረን አንድ ነው ስለዚህ 14 እና 15 ድርጅቶች በማዕከላዊ ኮሚቴ ደረጃ ተወክለው አንዳንድ ድምጽ ባለን ደረጃ እኛ የበላይነት ከያዝንባቸው እንግዲህ እነሱ ችግር ነው እንጂ እኛ አይደለም ታቱ እኛ አንድ ድምጽ ነው ያለን እኛ ህብረት ስናቋቁም እንዳውም ያሉ ድርጅቶች ህልውና አላቸው ወይ ነፍስ አላቸው ወይ ስንት ሜምበር አላቸው ስንት አባል አላቸው እና ብለን ሁሉ አልጠየቅንም 5 አባል ያለው 7 አባል ያለው 18 አባል ያለው 20 አባል ካለው ጋር ሁሉ አብረን ሆነን ግን አንድ ድምጽ ይዘን ነው የታገልነው ይሄንን የሚሉስ ምንድነው በኋላ እነሱ ማስኬት ሲያቀጣቸው
በየቦታው መወከል ሲያቀታቸው እስቲ ኬንያና አቋቋም ህብረቱን ቅርንጫፍን ሰው የለንም ሲሉ የኛ ሰዎች ሲሆኑ ዛም ይገኙት ከዛ ይነሱና በኋላ ደግሞ ነገር ሲበዛና ውጥንቅጥ ሲበዛ ደግሞ አው ይሃፓልን ሁሉ ግዜ መከሰስ ጥሩ ስለሆነ የሚያዋጣ ክስ ስለሆነ የተለመደ ክስ ስለሆነ ለዝናቡም ለምኑም ለሁሉም ነገር ስለምንከሰስ እንደዛ ይላሉ እንጂ በተጨባጭ ከተመረመረ ይሃፓ በህብረት ውስጥ ካንድ ደምጽ በላይ ኖሮ ታውቁም እንዴት ነው እኔ የበላይነት ሊያዝ ብሎ ያለበት የት ቦታ የበላይነት ኮ ሊያዝ ካልን እኛ በቁጥራችንና በስፋታችንና በጥንካራችን መሰረት ነው ምንወከለው ብለን መጠየቅ አለብን አምስት አባል ካለው ድርጅት ጋር እኩል ድምጽ ይዘን ነው የተሰለፍነው በኢዲሃቅም በኋላም በህብረትም እና ይሄ ደግሞ ሌሎቹ ወቅሱናል እኮ የማይረቡ ድርጅቶች የማይረቡ ቡድኖች ሰብስበው የሀባ ቁጥሩን አስፍቶ ይመጣል ይሉናል ሌሎቹ አሁን እነዚህ እነ ኦነግ ሁሉ በኤፍዲ በፊት ክርክራቸው እነዚህ ቡድኖች የሉ ብሉና ያላቸው እናንተ ናችሁ ሁሉና አላችሁ ምትሏቸውና መግባት የለባቸውም የሚል አቋም ነበራቸው ስለዚህ ትክክል አይደለም ማለት ነው ግን እኛ ላይ እንደሚሰራጩት እንትን ነው የሚሰራጩ በደርግም የተጀመሩ ሀሜቶችና ክሶች እየተደጋገሙ ልክ እንደ እውነት ስለሚሰራጩ ነው እንጂ እኛ ህብረት እንፈልጋለን ህብረት እንጠራለን አሁን ያሁን አቋማችን ግን ህብረታችን አገር ቤት ይሁን ያለው ይሄ ደጅ ከአሜሪካ ፓሪስ ቦን ለንደን ምናምን ህብረት አንፈልግም አሁን አገር ቤት ሰው ኃይል ካለን ሁላችንም ሁለቱም ሰው እንመድብና አገር ቤት ኮሚቴ እዛው ይቋቋሙና እዛው አመጹን ህዝባ አመጹን ያደራጁ ሰው ስጡን ብለን ሁሉን ጠይቀናል ማንንም እሺ ብሎ አንድ ሰው የሰጠን ሰው እንገናኝ በዚህ ጥያቄ ላይ ያለን ሰው የለም ስለዚህ ይሄ ነው የኛ አቋም እድሜስልኛ ተያዙ ግልጽ ነው የኢትዮጵያዊነት አመለካከት ይዘው ከሚታገሉትና የድርጅት ሉና ካላቸው የፖለቲካ ድርጅቶች አንዱ ያፓ ነው አብዛኞቹ ኢትዮጵያዊ ድርጅቶች በሰርጎ ገቦች ምክንያት የመከፋፈል ጽዋ ደርሶባቸዋል። ይሄ የመከፋፈል ወረርሽኝ ከሁለት ወይም ከሶስት አመት በፊት ወደ ኢሃፓም ተዛምቶ ከናንተም አንድ ቡድን አፈንግቷል። በኢሃፓ ውስጥ ይህ ሁኔታ የተከሰተው ደግሞ ከግንቦት ሰባት መመስረት ጋር የተያያዘ ነው የሚሉ አሉ። ይህን ሐሳብ እርስዎ እንዴት ይገልጹታል? አይ እኔ እንኳን ግንቦት ሰባት ጋር የተያያዘ ነገር አይመስለኝም ግን ከወያኔ ጋር አብረን ስራ ከሚል ጋር የተያያዘ ነው። መጀመሪያ ይሄ ልዩነት የተከሰተው ህጋዊነት ጠይቀን የወያኔን ህገ መንግስት ተቀብለን ካሁን ወዲያ በአመጻነት ሰማራን ብለን እዛውስ አገር ውስጥ ገብተን እንድግባ ብለው አቋም ያዙ ግለሰቦች በአመራር ደረጃም አንድ አራት የሚሆኑ ምንድን ውዳን ቢሆኑም አቋማቸውን እኛ ወደ አባላት ይውረድ ስላሉ ወደ አባላት አውርዱ ብለናቸው ጽፈው ይሄን አቋማቸውን ጽፈው በዝርዝር አሁን በሰነድ ያለን አቋም ነው እንዲማረግ አለብን እንዲገፍተን መታገል አለብን ከዛ በኋላ እዛውስ ገፍተን በዚህ አይነት መንገድ እንሞክራለን አብዛኛው ይሄንን ከወረደለት በኋላ አብዛኛው አባል አልቀበልም ማለት በምን ማለት በወያኔ ስርዓት ውስጥ የወያኔን ህገ መንግስት የሚለውን ተቀብለን ካሁን ወዲያ በአመጻነት ሰማራን ብለን ምን ብለን ያመራሩን አባል ሁሉ ሰጠን አባላትን አስፈርመን ምን ብለን እዛ ህጋዊነት የሚለው ነገር ቅዠት ነው ብለው ሲል ግሬ እነሱ ይሄንን የብዙሃኑን ውሳኔ አልቀበልም ስላሉ ያው ልዩ ጉባኤ ጋር ተጠራደናሉ ልዩ ጉባኤም ተጠራ እዛ ላይ እንግዲህ ብዙሃን መሆናቸውን አለመሆናቸውን ሲያውቁ ደግሞ ያው ጥለው አንድ 22 ማም የሆኑ ሰዎች ናቸው ጠዋት ተነስተው ጥለው የወጡት እኛ ለሁለት ተከፈልን ብለን አናምንም አሁን እነዚህም ነው እንደ ቡድን የሚነሱት ነገር ለኛ ሬሳዎች ናቸው እንደኛ ሞተዋል እንዴ የሞተ ነገር ነው ሬሳ ወቃሽ ነው የሚታረጉን ይሄን ስትጠይቁን ሁሉ ጊዜ ችግር እንገባለን ነው አሉባልተው መጥራት አለበት ነው ለሁለት ተከፍለው ተበታት ነው ያሉ ናቸው ወደ ወያኔ የሚሄዱ የሚባለው ነገር ወያኔ ፊት አልሰጣቸው ስለዚህ አሁን ጸረ ወያኔ ነን ለማለት አንዳንዶቹ ይመክራሉ ምንም ችግር የለው እኛ ግን አሁንም ቢሆን ከነሱም ቢሆን እነሱንም ቢሆን እናነጋግራቸው ልናነጋግራቸው ግን ምን ይችላል ራሳቸውን ይሃፓ ዴ ዴሞክራሲያዊ ነው ምናምን የሚል ይሄንን ጣጣቸውን ከተው ሌላ ቡድን ነን ካሉ እኛ ይሃፓዎች ነን ብዙሃኑ እኛ ነን ምንንቀሳቀሰውና ምንሰራውም እኛ ነን እነሱ ሌላ ስም ካሉ ቁጭ ብለና እንኳን ከነሱ ከነጎሹም ከነነገደም ከነአረጋይም ውጊያ ከገጠምናቸውም ስላደረገን እነሱ ጋር ቁጭ ብለን ነው ግን ስማችንን መተው አለባቸው ይሄን ነው ምንለው እኛ ሌላ ግንቦት ሰበን ጋር ምናምን ጋር ግንኙነት ለመሰበሰብ ፈልገው ከሆነ ምን ካልሆነ ለእኛ ሪሊ ብዙም ክብደት ምንሰጠውም ነገርም አይደለም ቢገናኙ ቢዋሃዱ አብሮ ቢሄዱ ቢሉ ለእኛ እንትን ያለው ጥቅም ያለውም ነገር ወይም እንደው በሀገራችን የፖለቲካ ሁኔታ ላይ ሚዛን ይኖረዋል ብለን ምንገምተውም ነገር አይደለም ግልጽ ነው አቶ እያሱ በጣም አመሰግናለሁ
አንድ በኢትዮጵያውያን አሚሮ የሚጉላላ ብርቱ ጉዳይ እስኪናንሳ ይሄውም የፓርቲያቸው ኢሃፓ መጣሪያ ስሙ ህዝባዊ አብዮታ ፓርቲ የሚለው በአሁን ወቅት ዓለም ካለበት የለውጥ ማዕበል አንጻር ህዝብን ለመቀስቀስና ለማቅረብ ብሎም ዓለም አቀፋዊ ድጋፍ ለማግኘት የሚጋርደው አለ የሚሉ አሉ። በርግጥም በአሁን ሰዓት ኢሃብዮታዊ የሚለው መጣሪያ ወቅታዊና ህዝብን ሊያቀፍ ይችላል ብለው ያምናሉ ወይስ ምን ሐሳብ አላችሁ? ይሄ ሪሊ በኢትዮጵያንም የዓለምን ሁናት ያለማወቅ ነው ይመስለኝ። እንግዲህ እኛ ህዝባዊ ስንል ህዝባዊነትን ማለት ነው። ፒፕልስ ማለት ያው የኢትዮጵያን የህዝባዊ ነን፣ የህዝቡን ጥቅም ወደፊት እንገፋለን፣ የህዝቡ ጥቅም ይገዛናል፣ የምንታገለው ለህዝብ ጥቅም ነው ማለታችን ነው። አብዮታዊ ስንል ስር ነቀል ለውጥ ለማለት ነው። አሁን እንደውም አብዮታዊ የሚባለው ቃል እኮ በአሁኑ ጊዜ እንደውም በሁሉም የሚጠቀምበት ቃል ሆኗል። እነ አብዮታ የተባሉት ሰዎች እነ ቼገባራ እነ ማውሴቱን እንደምን ሁሉ ቲሸርት ላይ የሚለጠፉ ሆነዋል። እንደውም ያሳዝናል። እና በስማችን ምንም እኛ ችግር የለን። ብዙዎች ግን እነዚህ ምንድነው የኛ ስም እንዲቀየር የሚፈልጉ ደርጎች ናቸው፣ ወያኔዎች ናቸው። ኢሃፓ የሚለው ስም ያማቸዋል፣ ህሊናቸውን ይቆጠቆጣቸዋል፣ ይረብሻቸዋል። ስለዚህ ኢሃፓን ስሙን ቀይሩት እንዲህ በሉት። አሁን ለምሳሌ እኛ ኢሃፓን ነገ ተሰብስበን ሌላ ስም እንስጠው ምን ለውጥ ያመጣል? የኢትዮጵያ ዘኛ መሆናችንን ያውቃል፣ ኢሃፓ ነው እንዲህ የተባለው ይላል። ፈረንጁም ቢሆን ደግሞ ለካ ኢሃፓ ስሙን ቀይሮ አይ ዶንት ኖው የኢትዮጵያ ዴሞክራሲያዊ ህዝባዊ ፓርቲ ኢዴህፓ ተባለ። ምንም እንደሚያመጣው ለውጥ የለም። ግን ይሄ ስማችን ነው፣ ስማችን ደግሞ ታሪካችን ነው፣ ታሪካችን ደግሞ ቅርሳችን ነው። ቅርሳችን ነው ደግሞ ስንል ስንትና ስንት ጀግና የኢትዮጵያ ልጆች ደማቸውን ያፈሰሱበት ድርጅት ነው። ይሄ ደግሞ ዝም ብለን ይሰርዘን ምንም ለማይሆን ነገር ሰርዘን እንሄድ አንችልም። ሁለተኛ ለኢትዮጵያ ነጻነት ለኢትዮጵያ ህልውና ስማችሁን መቀየር ይጠቅማል። እንቀይረዋለን። ይሄ ከሆነ ነው የምንቀይረው። የኛ ስም ከሆነ እንቅፋቱ የኛ ስም ከሆነ ስንት ጊዜ እኮ አንዴ ዲያቆነናል እኮ አንዴ ህብረት ይሄ ዲያ ሆነናል እኮ ገብተናል። በዛው ውስጥ ራሳችን አጥፈን ገብተን በዛ ተጠቃለን እኮ ነው። 97 እኮ ምርጫ ሲካሄድ እኛ ከህብረቱ ጋር ነን። ኢሃፓ ብለን አይደለም ህብረት የገባ እንትኑ ምርጫ ውስጥ የምርጫውን ሂደት የደገፍ ነው። ማጆሪቲው አብዛኛው ስለደገፈ ያው ህብረት ብለን ደግፈን ነበር ሄደናል። ግን የድርጅታችን ስም እኛ ታሪካችን ቅርሳችን የምንኮራበትና የኛ አባላት ደግሞ የወደቁትም አሁን ያሉትም ደግሞ የሚኮሩበት ስማችን ስለሆነ እንደው ዝም ብሎ እንዲህ ማንም ስላለ የምንቀይረው ስም አይደለም። በጣም አመሰግናለሁ አቶ ኢያሱ። በዲያስፖራው ውስጥ በአብዛኛው የጸረ ኢትዮጵያዊነት ፕሮፓጋንዳ ተጠናክሯል። የኢትዮጵያዊነት የትግል መሰባሰብ በልዩ ልዩ አፈጮሎች እየተጠለፈ ነው። የኦነግና የኦብነግ የድምጽ ማጉላና ፈቀላጤ በሆነው ግንቦት ሰባት የኢትዮጵያዊነት ድርጅት የበላይነት እንዳይዝ ሰፊ ፕሮፓጋንዳ እየተካሄደ ነው። እነዚህን የጥፋት ተላላኪ ድርጅቶች ታግሎ ለማሸነፍና ጎጠኝነትን ለአንዴና ለመጨረሻ ለመቅበር ምን መደረግ አለበት ይላሉ? ከዚሁ ጋር አያይዘው የቀይ ባህር የጸጥታ መደፍረስና በቀይ ባህር ተዋሳይ በሆኑት የመን፣ ሱዳን፣ ኤርትራ፣ ግብጽ፣ ሶማሊያ፣ መካከለኛው ምስራቅ፣ ሰሜን አፍሪካ ያለው የሰላም ችግር በሀገራችን ላይ የሚያስከትለው አደጋና ጫና ቢያብራሩልን። ምክንያቱም ሀገራችን ላይ ያለው ጸረ ኢትዮጵያ መንግስት ኢትዮጵያ ለማፍረስ ቀና ጎንበስ ስለሚል ከጎጠኛው ብዛት አንጻር ማለት ነው። አመሰግናለሁ። አዎ፣ እኔ መጀመሪያ ምንድነው የምለው መሰለ የኢትዮጵያ አንድነት የሚፈልጉ ዜጎች የኢትዮጵያ አንድነትን በእውነት እናምንበታለን የሚሉ ዜጎች መንቃት አለባቸው። መንቃት ማለት ይሄን አንድነት ለመከላከልና ለመንከባከብ ማድረግ ያለባቸው ለማድረግ መነሳት አለባቸው። በዚህም በዛም እየተሰለፉ ለዚህም ለዛ ኃይል መሳሪያና እንትን መጠቀሚያ እየሆኑ አይሆንም ይሄ ነገር። ስለዚህ የኢትዮጵያ አንድነት ኃይሎች የሚባሉት እነማን ናቸው? እንዴት ነው አንድ ላይ ሊቆሙ የሚችሉት? የኢትዮጵያ አንድነት ኃይሎች የምንባለውን የሚያጠቁን ኢትዮጵያ አንድነት እንፈልጋለን የሚሉት ናቸው፣ አሁን በምናየው በውጭ በተለይ። ስለዚህ የኢትዮጵያ አንድነት ኃይሎች የሚባሉት እንደምንም ብለው ለመሰባሰብ ለመደጋገፍና አንድ ላይ ለመቆም መጣር አለባቸው። የሀገራችን አንድነት ሁናቴ ነው። ከሀገራችን አንድነት አንጻር ደግሞ የኢትዮጵያን አንድነት ማን ነው የማይፈልጉት? ተገንጣይ ኃይሎች አይፈልጉትም። ተገንጣይ ኃይሎችን የሚደግፉት ኃይሎች አይፈልጉትም። ፈረንጆቹ ደግሞ በአብዛኛው ፈረንጆቹ ደግሞ የኢትዮጵያ አንድነት ላይ ያላቸው አቋም መጥፎ ነው። ይህንንም ማወቅ ያስፈልጋል። ዙሪያችን በምንሄድበት ጊዜ እነ ሱዳን ሆኑ እነ ሳውዲ አረቢያ ሆኑ የኢትዮጵያን አንድነት በደግ የሚያዩ ሰዎች አይደሉም፣ አገሮች አይደሉም። አካባቢያችን
ግብጽ ማሰርግ ጋሁን በመለስ ካር ተገናኝተው እንዲ ቢባሉ ጉዳያቸው አደም እነሱ ያባይ ጉዳይ አላቸው የኢትዮጵያን መዳከም ይፈልጉ ናቸው ስለዚህ እኛ ደግሞ እነሱ ለምን እንዲፈልጉ አይደለም አይደል የራሳችንን ጥቅም ለማስጠበቅ የኢትዮጵያን ለማስጠበቅ እኛ ደግሞ ምንድነው ማረግ ያለብን እንዴት ነው መንቀሳቀስ ያለብን ብለን ይሄንን አስበን ለመስራት መቻል አለብን የለም ምንድነው በሚባል በጊዜ እንደውም የኢትዮጵያ አንድነት ኃይሎችን መምታት ሆነ እንትኑ ፖለቲካው በሄ ዳያስፖራ በውጭ ሀገር ያለው ኢትዮጵያዊ ሐላፊነት ምን እንደሆነ መረዳት አለበት የኢትዮጵያ በውጭ ያለው ኢትዮጵያዊ እንትን ገና ይሄን ሐላፊነት መረዳት አልቻለም በጣም ባሳዛኝ ደረጃ በዚህም በዚያም አገር በሚያጠፉት ጋርም ዴ የኢትዮጵያ ጀግኖች እኮ ሚላቸው ከኢትዮጵያ ጀግኖች እኮ አይደሉም የሚያደንቃቸው እኮ የኢትዮጵያ በኢትዮጵያ የሚደነቁ የኢትዮጵያ ልጆችን እኮ ጥሏቸዋል ዞር ብሎ መቋጫውም ዴ አሁን አሁን ይው አሁን በተራ ይመስላል ግን አስናቀጭ ወርቆ አንድ ኢትዮጵያ ያረዳት ብዙ ኢትዮጵያ ያረዳት ዞር ብሎ ማላያት መሞተች ሚሪ አርሚዴ እንደዚህ ነው ብዙ ነሽ እንደዚህ ነው ሎሬት እንኳን ወያኔ ዞር ብሎ ሳያቸው በሚባል በግድ ኢትዮጵያኖች አልተረባረቡላቸው ለወየ ለሎሬት ጸጋይ ተዋቸው እንግዲህ አሁን የኛ የጠፉ ጓዶች ማን ነው የሚያነሳቸው የለም የሚያነሳቸው ሰው ብቅ ሲሉ እንደዚህ አንድ ሞቅ ሞቅ ሲል እገል የታሰረ ኦሆ ብለው ይጫጩና በዛው ያከትማል ጀግኖች የሚባሉ የሚጋበዙ የሚደነቁ ምሁር የሚባሉ እነማን ናቸው የኢትዮጵያ አንድነት ጀግኖች አይደሉም የኢትዮጵያን አንድነት አሳልፈው የሚሰጡትን ዶክተር ፕሮፌሰር የሚባሉት አይደሉም እንዴ በየመድረኩ የሚንጫጩት የእውነቱን አውራ ካለን እንግዲህ ጥሩ እውነት ጥሩ እንትን አይደለም ደስ የሚላል ይጎረብጣል በጣም ይጎረብጥ ነገር ነውና እሱንም በደም ማየት ያስፈልጋልና እኛ የኢትዮጵያ አንድነት ጉዳይ ሀገራችንን መጠበቅ አለብን ሀገራችን ሊያፈርሱ የሚፈልጉ ብዙ ኃይሎች አሉ እነዚህ ደግሞ በውስጣችን የበቀሉት ፈረንጆች እንዴ ማን ነው ወነ ግን እስከዛሬ ያዘው እንግሊዝና ጀርመን እኮ ነው ሊያፈርሱ ሁሌ የሚያንቀሳቀሷቸው እነሱ ናቸው አሁን ደግሞ ሻቢያ ተረክቧል እሱን ስራ አረቦች በሻቢያ በኩል አድርገው ይረዷቸዋል እነሱ ሚረቧል ስላልሆኑ ንቀት አይደለም ምንም ነገር መስራት ስላልቻሉ ከዛ አላማቸውን ህዝብ አልተቀበለላቸው እነሱም ደግሞ የድርጅት ችሎታም ስለሌላቸው እዚህ ሊጎዱን ስካው ስላልቻሉ ነው እንጂ መጥፋት ነበር በነሱ ተንኮል ስለዚህ አንድነት ኃይሎች የምንባለው እስቲ የማይረቡትን ነገር ስን ለመተባበርና እቺን ሀገራችንን ለመጠበቅ እንሞክር ኢህአፓ ሁሉ ጊዜ ለኢትዮጵያ ነው የሚቆመው ለኢትዮጵያ ባንቆም ዶሮኛ የማንም መሳሪያ ብንሆን ይሄኔ አዲስ አበባ ምንን ቤተ መንግስት ምንን ወይም ዝም ብለን በየቦታው ከብረን ቁጭ ብለን ያስኬዱን ነበር ፈረንጆቹ ግን እኛ ኢትዮጵያ ስላልን እንቢ ስላልን ነው እዚህ ደረስነው አሁንም ያለነው በቆመን እና እኛን መርዳት ፍኖተን እርዱ ማንንም ይረዳን ማንንም የለም ፖለቲካ ፈረንጆች ቤተሰቦች እርዱ የለም ይረዳ የሚረዷቸው አሉ የተወሰኑ ሰዎች አላቸው የራሳቸው ሰዎች ናቸው እነዚህ አቶ ያሱ ያየር ሰዓት ይላል ሁለት ደቂቃ ነው ቀረኝ በዚሁ anyway ይሄ ነውና እኛ አንድነት ኃይለስ የሚባሉ ኢትዮጵያዊ ሁሉ ሊተባበር ይሞክር ሊተናከር ይሞክር ነቃ ይበል አይታለላ ወይ የዋ አይሁን ነው በቃ ይሄ ነው ያለኝ መልእክት አቶ ያሱ አለማየሁ የኢትዮጵያ ህዝባዊ አብዮታዊ ፓርቲ አመራር እስካሁን ለሰጡ ማብራሪያ በሬዲዮ አዘጋጆችና በአለም ዙሪያ ይሄን ውይይት በሚከታተሉ አድማጮችም እንዲሁም በራሴ ስም ከፍ ያለ ምስጋና ያቀርብኩ በሌላ ጊዜ እስከምንገናኝ ደህና ሁኑ ደህና ሁኑ ደህና ታንክ ዩ